ሰላም እንዴት ናችሁ? ዛሬ የዩቲዩብ ታምኔል እንዴት እንደምንሰራ ነው የምናየው። መጀመሪያ ከፕላይ ስቶር ላይ ፒክስል ላብ የምትል አፕሊኬሽን አለች፣ እሷን እናውርድ። እኔ ከዚህ ቀደም ስለወረድኳትኝ ብቻትና እናንተ ከፕላይ ስቶር ማውረድ ትችላላችሁ። ፒክስል ላብ ብላችሁ በስልካችን ለመስራት በጣም አሪፍ አፕሊኬሽን ነው። እሱን ክሊክ እናደርጋለን። ከዛ እንደዚህ አይነት ነገር ይመጣልናል። ዩቲዩብ የሚፈቅደው የኢሜጅ ሳይዝ እዚህ ጋር ኢሜጅ ሳይዝ እንለውና ከስተም ምትሏን ክሊክ እናደርጋትና ዩቲዩብ ታምኔል የሚላል የዩቲዩብ የሚፈቅደው የኢሜጅ ሳይዝ 1280 በ720 ነው። እሱን ኦኬ እንላለን። ልክ እንደዚህ ይሆንልናል ማለት ነው። ከዛ እዚህ ጋር የፈለግነውን ነገር ማድረግ እንችላለን። ኢሜጅ ኢምፖርት ማድረግ እንችላለን። ቴክስቶችን መጻፍ እንችላለን። ለዛሬ እስኪ ኢሜጅ ኢምፖርት አድርጌ ላሳያችሁ ለእናንተ። ከዛ እዚህ ጋር ከት ማድረግ እንችላለን። እንዲሁ ሙሉ መውሰድም እንችላለን። በትክክል ከተቀመጠ በኋላ ይችን የቁልፍ ምልክቷን ክሊክ እናደርጋታለን። ከዛ ሙቭ ያደርግም ማለት ነው። አሁንም ኢምፖርት እንላለን እስኪሞላልን ድረስ። ይህንን ኢሜጅ ደግሞ ብንመርጠው እንደዚህ አድርገን እዚህ ጋር እናስቀምጠዋለን ማለት ነው። አሁንም የቁልፍ ምልክቷን እንጫናትና ሙቭ እንዲያደርግ እናደርገዋለን ማለት ነው። ከዚህ በኋላ የፈለገውን ሼፕ የፈለግነውን አይነት ሼፕ ማስገባት እንችላለን። የፈለግነውን አይነት ማስገባት እንችላለን። የፈለገ አሮ እዚህ ጋር ቀስት ነገር ማስገባት ከፈለግን እንደዚህ ማስገባት እንችላለን። በቃ እንደዚህ ነገሮችን ማድረግ እንችላለን። አሁን ግን ቴክስት እዚህ ላይ ከዚህ ካስገባ ነው ኢሜጅ ላይ የሆነ ቴክስት ነገር መጻፍ እንፈልግ ከላይ መተን የፕላስ ምልክቷን ክሊክ ስናደርጋት ቴክስት የሚል ይመጣል። ቴክስቱን ክሊክ እናደርጋለን። ከዛ የስክሪፕቶ ምልክት ይመጣልናል። እቺን ክሊክ እናደርጋትና አሁንም የስክሪፕቶ ምልክቷን ክሊክ እናደርጋታለን። ቴክስት የሚል ይመጣል። ከዛ በኋላ የምንፈልገው ጽሁፍ መጻፍ ነው። እና አሁን የጻፍነው ቴዲ በጎንደር ዩኒቨርሲቲ ለማቀቃ ተደረገለት እና ይሄን ከጨረስን በኋላ ቴክስቱን ኦኬ እንላለን። እዚህ ጋር ግን ቃል አጋር ነው ማለት ነው። ኦኬ እንላለን። እንደዚህ አይነት ስለዚህ ይመጣል ማለት ነው። ከዛ በኋላ የዚህን የጽሁፉን ጽሁፉን ኮፒ ማድረግ እንችላለን። ብዙ አይነት እዚህ ጋር ሳይዙ መጨመር እንችላለን። ከለሩን እዚህ ጋር ማለት እንችላለን። ከለሩን መቀየር እንችላለን። ከለሩን በብላክ ቢሆን ኦኬ ብሎ እዚህ ጋር የተለያየ አጻጻፍ ስታይል አለ። በዚህ ምን በጣም ብዙ ስታይሎች አሉ። ከነዚህ መካከል አንዱ መንገድ ነው። ከዛ ቦልድ እንዲሆን ከፈለግን
ከዛ ባክግራውንድ መቀየር ከፈለግን ባክግራውንድ ካስፈለገው ባክግራውንድ እንዲኖረው ከፈለጋችሁ ጽሁፍ ባክግራውንድ እንዲኖረው ይችላል። ከዛ ኢሜጅን ለማሳመር ስሪዲ እንዲሆን ከፈለጋችሁ ሞር ፕራክቲስ ታረጉ ደግሞ እዚህ ነገር እየቀለለ ይመጣል ማለት ነው። በስልካችን በጣም ተመራጭ የሆነ አፕሊኬሽን ነው። በቀላሉ አሪፍ የሆነ ታምኔል መስራት እንችላለን ማለት ነው። በጣም የሚያምር ታምኔል መስራት ይቻላል በዚህ በጣም የሚገርም ነገር ነው። ታምኔል መስራት ይቻላል። ከዛ ደግሞ ቀስት ነገር አሁን የሆነ ትኩረት ለመሳብ ከፈለጋችሁ ቀስት ነገር ማስገባት ከፈለጋችሁ ከላይ መታችሁ ግን ቁልፍ መጫን እንዳትረሱ። እዚህ ጋር ቁልፍ ስትጫኑ ሌላ እንትን እንድትጨምሩ ይፈቅድላችኋል ማለት ነው። እዚህ ጋር አሁን እንደዚህ ስታረጉ ቀስታውን አስገብቻለሁ። የቀስቱ ከለሩን እዚህ ጋር እንመርጥለታለን። ብዙ ጊዜ ቀስት ቀይ ሲሆን ሞር ትኩረት ይስባል። ስለዚህ እንደዚህ ስናደርገው እንደዚህ አይነት ነገር እንትናል ማለት ነው። ሞር ተመልካች ትኩረት እንዲስብ ቀስት በጣም አሪፍ ነገር ነው እና ከታምኔላችሁ ቀስት ብትጠቀሙ አሪፍ ነው። እንደዚህ አይነት ቀስቶችን መጠቀማችን አሪፍ ነው። ሞር ተመልካችን ለመሳብ ይጠቅመናል ማለት ነው። ከዛም እንደዚህ አረግን ከጨረስን በኋላ ከላይ የአራት ማዕዘን ምልክቱን ክሊክ እናደርጋታለን። ከዛ ሴቭ አስ ኢሜጅ የሚላል እሱን ክሊክ እናደርጋለን። ክሊክ ካደረግን በኋላ ሴቭ ቱ ጋላሪ ይለናል። ሳይዙን እናያለን በትክክል የዩቲዩብ ታምኔል ሳይዝ መሆኑን 1280 በ720 ነው። ሴቭ እንለዋለን ማለት ነው። በቃ አሁን ሴቭ ሆኗል። ኦሬዲ ከፋይላችን ላይ ያለ ይሄንን ታምኔል የሰራነውን ታምኔል እንግዲህ ዩቲዩብ ቪዲዮ አፕሎድ ስናደርግ ከዛ ላይ አድ ማድረግ ነው ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ስለ ቪዲዮ አስተያየት ካላችሁ አስተያየት መስጠት ይቻላል። ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ በማድረግ እኔን አበረታቱ። አመሰግናለሁ። ቻው